እሳት ወይ አበባ እና እንደኔና እንዳንቺው የውበት አይኑን የታወረ እግረ ህሊናው የከረረ ባህረ ሐሳቡን ያልታደለ የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ አበባ እኮ አይደለም አለ ያልታደለ ሌት ከዋክብቱ እንደ ጸደይ አጥለቅልቆን በቀይ አደይ ሰማዩ ስጋጃ አጥልቆ ተሽለምልሞ አንጸባርቆ ፈክቶ አሸብርቆ ደምቆ በአዝመራ በአጥቢያ አጸድ ሰፍኖ በአደይ አዝርዕት ተከሽኖ የአበባዬ ሆኖ ጨረቃዋ ከቆባዋ ከሽልምልሚት እንቡጧ ጧ አበላ ከሰንኮ ፈኗ ተንጀርግጎ የንኮይ ቡጧ ድንግል ጽጌሬዳ ፈልቃ ፍልቅልቂት ድንብል ቦቃ ተንሰራፍታ የአበባ ጮርቃ ታዲያን ብሌኑ የጠጠረ ባህረ ሐሳቡ የከረረ የውበት አይኑን የታወረ ልበ ህሊናው የሰለለ አይ አበባ አይደለም አለ አይ እሳት አይደለም አለ ያልታደለ ሰማይ ጨለማ ነው እንጂ እሳት አይደል ብሎ ካደ እቶን በአይኑ እየነደደ ከዋክብቱ እንደ ችቦ በነበልባል ወርቀ ዘቦ ከጽንፍ ጽንፍ አውለብልቦ ደመራው እየተመመ እየፋመ እየጋመ ደመና እንደ ንዳድ ሲነድ መንጸባረቅ ሰደድ ሲወርድ በራሪ ኮከብ ተኩሶ በአድማሳት እሳት ለኩሶ ይህ እንደኔና እንዳንቺው የውበት አይኑ የሰለለ ሰማይ ጨለማ ነው እንጂ እሳት አይደል ብሎ ካደ ያልታደለ ይቅር ብቻ አንናገርም እኔና አንቺ አንወያይም ለውይይት አልታደልንም እንዲያው ዝም እንጂ ዝም አበባ አንሆን ወይም እሳት ተጠምደን በምኞት ቅጣት ሰመመን ባጫረው ማአት እድሜያችንን እንዳማጥናት እሳት አንሆን ወይ አበባ በህቅ እንቅ ስንባባ ባከነች ልጅነታችን እየቃተትን ስናነባ ፈራን አዎን ፍቅር ፈራን የነፍስን አንደበት ዘጋን የእድሜ ጠብታችንን ምጥ የጣር ጽንሳችንን ልሳን ልጅነት የለገሰንን በመለኮት የቀባንን በእሳቱ ያጠመቀንን የፍቅር አምላክ በጥበቡ በስልጣን ያላበሰንን ፈራን አዎን እውነት ፈራን የስሜት እስትንፋስ ነሳን ብቻ ለይቶ ላይለየን በእንፋሎት ላብ እያጠነን አይን ለአይን እየገደበን ወይ አቅርቦ ላያቀርበን በይሉኝታ አጥር እያጠረን በአሉ ቧልታ እየለየን በይስሙላ እየከፈለን እሳት ሳንሆን ወይ አበባ
ተገድበን አምባ ላምባ እኔና አንቺ አንነገርም ቢያመንም አንወያይም እንዲያውርጭ ጭጭ ዝም በቃሽ ትዝታሽን ማሪኝ የህልም ህመምሽን ታረቂኝ አይንሽ አይኔን ሙት እንዳለኝ ሰመመን ተክሳጽ ከሰማ ሙት እንዳሉት ከመተማ ሂድ ቅር ሲሉት ከቀረማ የሉኝታ ካደመጠማ ሲነቀፍ ከታዘዘማ አሜን ይቅር እንግዲያማ ይቅር የወፎቹም ዜማ ይቅር ጨረቃንም አናይ ከቶላም አለኝ በሰማይ ብኩን አይጨበጥ ሲሳይ አይቀርም እንጂ ከቀረ ይቅር ሲሉት ከቀረማ አይሞትም እንጂ ሙት እንዳሉት ከመተማ አማን አልነበረም ያማ በይ ህመምሽን ታረቂኝ ሰቀቀንሽን ተማጸኝኝ ሰመመንሽን ይቅር በይኝ እምትምሪኝ ከሆነማ ማሪኝ ትዝታሽ ማሪኝ ምነው ታዲያን ድምጽሽ ራቀ ምነው ልሳንሽ ረቀቀ የአይንሽ ብርሃን ቀለስ አለ የእንባ ወዝ እንዳቋጠረ ቃጥቶ እንደተውተረተረ የመከራ የጭንቅ የምጥ ስልባቦት እንዳቀረረ የደም ወዝ እንደነዘረ እንደተሰቀቀ ቀረ ምነው እንባሽን በጠረኩት ምነው ወዝሽን በዳሰስኩት ምነው የአይንሽን ውጋጋን ነበልባሉን በቀረብኩት መንጸባረቁን በሞቀኩት ምንም እንኳን ባልደርስብሽ ባልቀርብሽ በሐሳብ አንቅቼ በእስትንፋስ ተንጠራርቼ በደርስብሽ በዳሰስሽ የነፍሴን ህዋስ ዘርግቼ የረቀቀብኝን ፈለግሽን ጠረንሽን በምጥ አሽትቼ እንደ ጽላት ፋናሽ ግርጌ ገጼን ግንባሬን ደፍቼ የተሳለምኩብሽ ትቢያ እሳት አትሆን ወይ አበባ ያለ ፍቅር እንባሽ ላይረባ ያለ ሰመመን ወለባ ቡጡ ካልተንጀረገገ ካልተፍለቀለቀ ቅስሙ የነበልባልሽ የፍሙ የቆባሽ የስልምልሙ የብሌንሽ የመብራቱ የወስፈን ጥርሽ የእሳቱ የገጽሽ የእቶን ግማዱ የፍላጻሽ የንዳዱ አረይብ ቃነ መቃጠሉ ባይን ወላፈን መለብለቡ ያለ ፈርጁ ያለ ባህሉ እሳት አይጭር ሰው በቀልቡ ፍማዝሎ ላይ ዘልቀልቡ አጉል ምን አቀጣጠለን አስቀድሞ ሳያድለን በሰመመን ሟሟን እንጂ በመውደድ ለምልሟል አለን ድባብ እንደራቃት ቆሌ ባህር እንደገባ አሞሌ እንዲያው በህልም አባይ ገነን ለቅጀት መራወጥ ፎሌ አራውዲያ ይብቃን ይቀር ይህ የአይን አዋጅ ብር ትር ወዛይ ወጣው ድብን ርር አበባ አንሆን ወይም እሳት ተቅበዝብዘን በሐሳብ ምትሃት ለጽድቃል በቃን ለኃጢያት ለነፍስ ወይ ለስጋ ብጻት ወድቀን በህልም ዓለም ቅጣት ፈርሰን በሰመመን ማአት
ታዲያን ምን መነጋገር ያለን? ድዳው ልባችን ዋይ ይበል፣ እውር ነፍሳችን ይንበልበል፣ እስትንፋሳችን ይቃጠል። እንጂ እኛማ ተረግመን መቼ መነጋገር ያለን? የርግማን ቢሆን ነው አሁን እንጂ ከየት መጣ አመሉ? ላንዲት ፋታ ሳንጠቀም በደስታ ጎ በጸበሉ በብርሃኑ በጸዳሉ ለአሉ ቧልታ ለስም ብቻ ለይስሙላ መደለሉ የተደሰትን ማስመሰሉ ለማስመሰል መታለሉ በፍቅራችን መዋሸቱ በነፍሳችን መዶለቱ በፍቅራችን ግፍ መዋሉ እርግማን እንጂ ትርጉሙ ሌላ ምን ሊባል ነው ስሙ? አንቺም የወግ ጋባር ሆነሽ እኔም የይሉኝታ ባሪያ የልብን ወስፈንጥር ጮራ ደፍነን ለሐሜት መደለያ የመውደድን ቆባ ኬላ የፍስሐን መጥለቅለቂያ የሲቃን የምስራች በር የእልልታውን መታበያ የፍቅርን እቶን ሰንኮፈን የጣር የምጡን ገበያ የነፍስን የእርግብግቤት ፍንጭ የምጣችንን ማጥለያ የመውደድን ቆባ ገፍፈን ሽሉን በአመዳይ ለብልበን ዲካውን በጢስ አፍነን አው ተፍትፈን አድበስብሰን አንጋዋለን ምሰን ቀብረን ከቶለኛ እንዳይታደግ እንዳያብብ እንዳያሰርግ የመውደድን አምላክ ፈለግ ቀብረን በይስሙላ በወግ አልተረገምንም ካልንማ ሞት እንጂ ህይወት ካላየን ያለ ጸጥታም ድምጽ የለን ባያድለን ባያድለን። ያውም ይህ አልበቃ ብሎን ሞትን እንደ ፍቅር ጸንሰን የወግ የማዕረግ እጣቢ የጉራ መስዋዕት ሆነን መውደድን በስም ገንዘን በይስሙላ ጢስ አፍነን ላፍዳረጎት ፍቅርን ክደን ውቃቢያቸው አምላካቸው ያይብናል እንላለን ይባላል። አዎን ይባላል። ይታደሏል እንጂ መቼስ እድልን መች ይታገሏል? መውደድ ለሞት አደግድጎ ለእድር ወግ ለእቁብ ለሸንጎ ለተስካር ለፍትወት ድርጎ ለአደባባይ ይምሰል ልቅሶ ለእውነት ውጦ ለሐሰት ቀምሶ ለይሉኝታ ተለባብሶ አልተረገምንም ካልንማ ሞት እንጂ ሕይወት ካላየን ያለ ጸጥታም ድምጽ የለን ባያድለን ባያድለን ለነ። አንቺም ከሌላ ጋር ብትዊ እኔም ከሌላ ጋር ብውል ባምሳያ እንጂ ላንቺው ስዕል የኔ ልኬ ካንቺ ላያልፍ በሌላ አካል አንቺን ለማክፍ ሌላይቱን ባንቺ አምሳያ የስጋ ምሴን ልወጣ ያንቺን ህመም በሷ ሳቢያ በገላዋ አንቺን እያየሁ በአይኗ አይንሽን እያሰብሁ በጠረኗ አንቺን እያሰስኩ በአካሏ አንቺን እየዳሰስኩ ስምሽን ከስሟ እያሳከርኩ በስትንፋሷ እያነበነብኩ አንቺን በሷ ውስጥ ካቀፍኩ በማህፀኗ አንቺን ከጸነስኩ በሰው ቅርጽ አንቺን አንጬ በሰው ጭንቅ አንቺን አምጬ
እሷ ያንቺ ቋት ሆነችኝ በስጋዋ አንቺን ሰጠችኝ እያየሁ እሷን ሳላያት እያቀፍኩ እሷን ሳላቅፋት አንቺን አይቼ በሷ አካል አንቺን አቅፌ በሷ አምሳል እያየሽው የግፍ ግፌን በሰው ኃጢአት መዋሌን እቃ አድርጌ መጠቀሜን በሰው ስጋ አንቺን ማቀፌን ምነው ደርሶብሽ አይተሽው የኔን ግፍ በሰው ውለሽው የፍትወት ግብር ልትከፍይ የፈጸምኩትን ፈጽመሽ በሰው አካል እኔን አቅፈሽ በሰው ጭንቀት እኔን ጸንሰሽ መውደድን ለወግ ማገዱ ፍቅርን ለቧልት መካዱ ሳንደሰት ደስ እንዳለን ለይስሙላ አስመስለን ውቃቢያቸው አምላካቸው ያይብናል እንላለን አልተረገምንም ካልሽማ ሞት እንጂ ፍቅር ካላየን ያለ ጸጥታም ድምጽ የለን እሳት ሳንሆን ወይ አበባ ዘር ነስቶን ለወግ ገለባ ፍሬ አጥተን ለወሬ አላባ ለጉጉት ሽል ስናደባ አበባ አንሆን ወይም እሳት ተስለምልመን በእውነት ፍርሃት ሳንኖር በሞት ሕይወት ስጋት ወይ ሳንሞት በቁም ሞት ፍትሃት ተይዘን በሐሳብ አታምጣ በአይነ ግሮት የቁም ስቅል እጣ ከቶ ሳያሽት ባጨጨ ላይጠጣ በመነጨ ሳይፈጠር በተቀጨ የኛን ከቶ አይወለድ ጽንስ አፋይነካው የጽላት ጥቅስ የህመም የሰመመን ውርስ የኛን ሾላ በድፍን ቅርስ እኔና አንቺ አንወያይም በሞት አፍ ብናገግምም በመጥ ጦር ብንሰበርም እንናገረው የለንም ምኞት ብቻ ነው እሚረበን ላናገኘው ላያጠግበን እጣችን በጣር ታግሞ በዘላለም አረምሞ እሳታን ሆን ወይ አበባ እንዲያው በልብ የመጥ እንባ ተከናን በነ ስናደባ ተሸሽገን ስናነባ አይኔ አንቺን ያንቺ እኔን ሲስብ ለአይነ ስጋሽ የጧፍ ምግብ ላናገኘው ላንጠግብ ያንቺ እኔን የኔ አንቺን ሲያርብ ለጀነትሽን ሳታካብች እድሜሽን ምን ሳትሰሪበት አባከንሽው ባከንሽበት ለጀነቴን ሳላካብት እድሜን ምን ሳልሰራበት አባከንኩት ባከንኩበት እግዚአብሔር የሰጠኝን እድሜ ስንጀባረር አጣጥሜ አበባዬን ላቤን ወዜን የልጅነት ቆባ ቁቤን ምን አረኩት ምን አረክሽው አባከንኩት አባከንሽው ባከንሽበት ባከንኩበት ተስፋና ምኞት ለጸጋሽ ማአጠንቱን ብቻ ሳውቀበት ነፍሴን ለነፍስሽ መስዋዕት ግዳይ ስጥል ባደኩበት ላሞገስሽ ሃሌሉያ ለአድባርሽ በሰገድኩበት ይቅር ብቻ እንናገርም እኔና አንቺ አንወያይም
لو ييتال تدلنم اندياو زم اندياو زم زم هاببا انهون ويم اسات تتمدن بمنيوت قطات سممن باچارو مات ادمياچنن انداماتنات اسات انهون وي هاببا በህቅ እንቅ ስንባባ ባከነች ልጅነታችን እየቃተተን ስናነባ ሳንፈጠር በሞትንበት ሳናብብ በረገፍንባት ሳንጠና ባረጀንባት አበባ ወይንም እሳት መሆኑን ብቻ አጣንባት እሳት ወይ አበባ